እሺ ባለፉት ጊዜያቶች የተለያዩ ስለ ሲኤንኤስ የሆኑ ድራጎችን አይተናል። እንደገና ስለ ሴራቶኒን፣ ስለ ዶፓሚን፣ እንደገና ደግሞ ስለ አሲታይኮሊን፣ እንደገናም ሌሎች ነገሮችን እያየን ነበረ። ስለ ኖርፒነፍሪን፣ እንደገና ኤክሴሲቭ ዶፓሚን በሚሆንበት ጊዜ ሳይኮሲስ እንደሚፈጠር፣ የዶፓሚን ዲፊሽንሲ በሚኖርበት ጊዜ ደግሞ ፓርኪንስ የሚባል በሽታ እንደሚኖር፣ እንደገና ደግሞ ስለ ኢንሂቢተር እና ኤግዚሰቶሪ የሚባሉ ነገሮችን አይተናል። ኢንሂቢታቶሮቹ ክሎሪን ቻናልን ኦፕን እንደሚያደርጉ፣ ኤግዚሰቶሪ ደግሞ ሶዲየም ቻናልን ኦፕን እንደሚያደርጉ፣ እነዚህ ነገሮችን የተለያዩ ነገሮችን ስናይ ነበር። በዚህኛው ቪዲዮ ደግሞ የምንመለከተው ነገር ምንድን ነው? ሳዲቲቭ እና ሃይፖኖቲክስ ድራጎች ምንድን ናቸው የሚለውን ነገሮችን እንመለከታለን። ሳዲቲቭ እና ሃይፖኖቲክስ ድራጎች ምንድን ናቸው የሚለውን ስንመለከት ኢንትሮዳክሽን ፓርቱን እንመለከት። ኢንትሮዳክሽን ፓርቱ ሳዲቲቭ ኦር አንዜሎቲክ ድራጎች ናቸው እና አክቲቪቲ ዲክሪዝ ያደርጋሉ፣ ኤግዛይትመንት ይኖራል፣ እንደገና ካልም ያለ በጣም ካልም የሆነ ሪሲፒያንት ነው የሚኖረው። ሃይፖኔቲክ ድራጎች ደግሞ ሞስትሊ ድሮስነስን ሀፕን ያደርጋል እንደ ኢፌክት። እንደገና ያው ብዙ ጊዜ ለስሊፕ ዲስኦርደር ኦር ደግሞ ኢንሶሚኒያ በሚፈጠርበት ጊዜ ሞስትሊ ሃይፖኔቲክ ድራጎችን ነው ፕሪስክራይብ የምናደርገው። ስለዚህ ኮመንሊ ፕሪስክራይብድ ፎር ትሪቲንግ አንዛይቲ ስቴት እንደ ስሊፕ ዲስኦርደር ይላል እና እነዚህ ነገሮች ሃይፖኔቲክስ እና ሰሬቲቭ ድራጎችን ነው ሞስትሊ አንዛይቲ እና ስሊፕ ዲስኦርደርን ትሪት ለማድረግ የምንጠቀሙ ድራግ ማለት ነው። ሌላው ክሊኒካል ዩዙን እንመልከት። ክሊኒካል ዩዙ ሞስትሊ አንዛይቲን ሪሊፍ ለማድረግ ሳዲቲቭ እና ሃይፖኔቲክ ድራጎችን እንጠቀማለን። ፎር ኢንሶሜኒያ በሚኖርበት ጊዜ ሳዲቲቭ እና ሃይፖኔቲክ ድራጎችን እንጠቀማለን። አንዛይቲ እና ኢንሶሜኒያ ምንድን ናቸው የሚለውን ነገሮች በኔክስት ስላይድ ላይ የምናየው ይሆናል። እንደገና ሰርጂካል ፎር ሰርጂካል ፕሮሰስ እንጠቀማለን። ቢኮዝ ኦፍ አኔስቴዥያ ለማድረግ ሳዲቲቭ ሃይፖኔቲክ ድራጎች ኢትስ ዩዝፉል። እንደገና መስላችን ሪላክስ ለማድረግ የምንጠቀመው ነው። ኒውሮ ማስኩላር ዲስኦርደር በሚፈጠርበት ጊዜ መስላችን ሪላክስ ያደርግልናል ሳዲቲቭ ሃይፖኔቲክስ ድራጎች። ሌላው ሳዲቲቭ ሃይፖኔቲክስ ድራጎች ትሪት ኤፒለፕሲን ትሪት ለማድረግ የምንጠቀመው ነው ማለት ነው። እንደገና ኢታኖን ኮንትሮል ለማድረግ፣ እንደገና ዊዝድሮዋል ስቴት እንደዚህ ዳያግኖስ ለማድረግ ትሪትመንት ኦፍ ሳይካትሪ፣ እነዚህ ነገሮች ክሊኒካል ዩዝ ኦፍ ሳዲቲቭ ሃይፖኔቲክስ ነው ማለት ነው። ሌላው አንዛይቲ ነው። አንዛይቲን ስንመለከት ኢትዝ ጭንቀት ማለት ነው። በሌላ እንትን ጭንቀትን በተለያየ ምክንያት እኛ ሰዎች እናስተናግዳለን እና ለምሳሌ አንኮንፈርታብል ፊሊንግ፣ ጥሩ ያልሆነ ስሜት፣ ጥሩ ያልሆነ ስሜት በተለያዩ ምክንያቶች በተለያየ ኬዝ በእኛ ላይ ይመጣሉ። ግን ኤክሰስ በሚሆንበት ጊዜ ኦር ደግሞ ተደጋጋሚ በሚሆንበት ጊዜ ኔክስት ስላይድ ላይ ፓርት ኦፍ አንዛይቲን እናያለን። አክቹዋሊ ግን ጭንቀት ወር ደግሞ ፍርሃት፣ ኤክሰስ የሆነ ፍርሃት በሚኖርበት ጊዜ ለምሳሌ ሃርት ሎሲንግ ኦር የሆነ በጣም ስብራት፣ የልብ ስብራት ኦር ደግሞ የሆነ ነገር ማጣት፣ የሆነ ነገር ለማግኘት በጣም ጓግተን በዛ ነገር ማጣት ምክንያት የተነሳ ጭንቀት ውስጥ ልንገባ እንችላለን እና ያ ነገር ኦቨር ሲሆን አንዛይቲን እንለዋለን እና ኦር ደግሞ በፋርማኮሎጂካሊ ጋባ ዲክሪዝ በሚያደርግበት ጊዜ አንዛይቲ ሀፕን ያደርጋል ማለት ነው። ኤክሰስ የሆነ ወሪ፣ ኤክሰስ ወሪ በሚኖርበት ጊዜ እነዚህ ይሆናል ማለት አንዛይቲ። ኖርማል ፊር ሪስፖንስ ትሪቲንግ ስቲሙላንት ኢንክሉዲንግ ሴቨራል ኮምፖነንት። ኖርማል የሆነ ፊር ይኖራል። ለምሳሌ በተለያየ ምክንያት ኖርማል የሆነ ፊል ሆናል። በጣም ኤክሰስ በሚሆንበት ጊዜ ጋባችን ድጋባ ሌቨል ዲክሪዝ ያደርጋል። እንደገና ደግሞ አንዛይቲ ሀፕን ያደርጋል ማለት ነው። ሌላው ታይፕስ ኦፍ አንዛይቲ ነው። ታይፕስ ኦፍ አንዛይቲ ዲስኦርደር ነው። የተለያዩ አይነት አንዛይቲ ዲስኦርደሮች አሉ። ለምሳሌ የመጀመሪያው ጄኔራላይዝድ አንዛይቲ ዲስኦርደር የምንለው ነው። ጄኔራላይዝድ አንዛይቲ ዲስኦርደር የምንለው ዊዛውት ክሊር ሪዝን ነው። ምክንያቱም የተለያየ ክሊር ያልሆነ ሪዝን ምክንያት የምንጨነቀው አይነት ጭንቀት ማለት ነው። ለምሳሌ በአንድ ቦታ ላይ ፕሬዘንት ለማድረግ ቆመን የምንጨነቀው ጭንቀት እና ጄኔራላይዝድ አንዛይቲ የምንለው ነገር ይለያያሉ። በአንድ ቦታ ላይ ፕሬዘንት ለማድረግ ስንቆም የምንጨነቀው ጭንቀት ያ ጭንቀታችን ምናልባት ኮንፊደንስ ያመጣና ወይ ደግሞ በጣም ሊሚት የሆነ ታይም ነው ልንጨነቅ የምንችለው። ለምሳሌ ያው ፊት ለፊት በምንሆንበት ጊዜ ፕሬዘንት ለማድረግ የምንቆምበት ጊዜ በዛች ታይም ብቻ እንጂ ፕሬዘንት ካደረግን በኋላ ወይ ደግሞ ያቺ ፔሪየድ ካለቀች በኋላ የምንጨነቀው ጭንቀት ጄኔራላይዝ ጭንቀት ይባላል። ዊች ሚንስ በሌላ አማርኛ ዊዛውት ክሊር ሪዝን ምንም አይነት ምክንያት ሳይኖር የምንጨነቅበት የሚያስፈራ ወር ፌር ውስጥ የሚያስገባን ነገር በማይኖርበት ጊዜ የምንጨነቀው ጭንቀት ጄኔራላይዝድ
anxiety disorder እንለው አለ ማለት mostly 3% of population 3% ነው ብዙ ጊዜ እነዚህ አይነት ነገሮች happen የሚያደርጉት excess በሚሆንበት ጊዜ በሚፈጠሩ ናቸው ማለት ነው እና always stress ይኖራል ማለት ነው በእንደዚህ አይነት ነውች ወይሽ ማለት ነው እና therapeutic treatment treatment አደረግበት ወይች አሉ generalized anxiety disorder treatment አደረገ ለምሳሌ psychotherapy እንደዚህ treatment ለማድረግ የምንጠቀምባቸው ወይች አሉ ለምሳሌ medication partም ለድራጎች መሰጥ ይቻላል ለምሳሌ benzodiazepine or antidepressant የሆኑ ድራጎችን በመስጠት generalized anxiety ፕሪቬንት ማድረግ እንችላለን ማለት ነው። ሌላው ፓኒክ ዲስኦርደር ነው። ፓኒክ ዲስኦርደር በጣም ሶማቲክ የሆነ ሲምፕተሞች አሉት። ለምሳሌ ታኪካርዲያ፣ ስዊቲንግ፣ በጣም ላብ ፓልፒቴሽን። ፓልፒቴሽን ሚንስ ሃይ ሪፒቴሽን ኦፍ ቢት፣ የልብ ምታችን በጣም በሚጨምርበት ጊዜ የሚኖረን እንትን ነው ማለት ነው። ስለዚህ እነዚህ አይነት ነገር በጣም እነዚህ አይነት ሲምፕተሞች አሉ። ታኪካርዲያ፣ ስዊቲንግ፣ እንደገና እዚህ ጋር ፓልፒቴሽን እንዳልናቸው ማለት ነው። ስለዚህ እነዚህ ፓኒክ ዲስኦርደር የምንላቸው ነገሮች የተለያዩ አይነት ሲምፕተሞች አሉት። የተለያዩ ድምጽ ጋር ሲምፕተም እንደተናገር ነው። እነዚህ ሲምፕተሞች ብዙ ጊዜ ሃፕን ያደርጋሉ ማለት ነው። ሌላው ኦብሰሲቭ ኮምፕሌሲቭ ዲስኦርደር የምንለው ነው። ኦብሰሲቭ ኮምፕሌሲቭ ዲስኦርደር የምንለው ነገር ምንድነው? ኦብሰሲቭ ኮምፕሌሲቭ ዲስኦርደር የምንለው ለምሳሌ በጣም የተለያዩ አሁን ፊር ሊኖር ይችላል። ፊር በሚኖርበት ጊዜ አንድ ነገር በተደጋጋሚ ማድረግ ለምሳሌ እጃችን ዝም ብሎ መታጠብ ኦር የሆነ ነገር በሚናረግበት ጊዜ አንዛይቲ በሚኖርበት ጊዜ ያንን አንዛይታችንን የምንገልጽበት ተደጋጋሚ ነገሮች ከመፍራት የተነሳ ወይም ከመጨነቅ የተነሳ ለምሳሌ የተደጋጋሚ ሆነ ወንበሮችን የምንመታ ከሆነ ወይም ደግሞ የሆነ ነገር ላይ ፎከስ የምናደርግ ከሆነ እንደዚህ ሪፒቲቭ የሆኑ ነገሮች ሪፒቲቭ ሆነ አክሽን ነገሮች ኦብሰሲቭ ኮምፕሌሲቭ ዲስኦርደር ኦር ኦሲዲ እንለዋለን ማለት ነው። ሌላው ፎቢያ ነው። ፎቢያ አንድ ነገር ያለምንም ምክንያት ነገር ግን በጣም የምንጠላበት ወይ ደግሞ የምንፈራበት ኬዝ በሚኖርበት ጊዜ እንደዚህ አይነት ታይፕስ ኦፍ አንዛይቲ ዲስኦርደር ነው ማለት። ሌላው ፖስት ትራውማቲክ ስትረስ ዲስኦርደር ነው። ፖስት ትራውማቲክ ስትረስ ዲስኦርደር የምንለው ሰምቲንግ በዛ ሰው አይምሮ ውስጥ ይመላለሳል፣ ሪኮል ያደርጋል ማለት ነው። እና ያ ነገር ጭንቀት ውስጥ ስትረስፉል ያደርገዋል ያንን ሰው። እና ስትረስፉል በሚያደርግበት ጊዜ ወደ አንዛይቲ ይገባል። ያ አንዛይቲ ምን እንለዋለን? ፖስት ትራውማቲክ ስትረስ ዲስኦርደር እንለዋለን ማለት ነው። ፖስት ትራውማቲክ ስትረስ ዲስኦርደር PTSD ነው። እና ይህንን ሳይኮሎጂካሊ ትሪት ማድረግ ይቻላል። እንደገና ደግሞ በድራጎችም ትሪት ማድረግ ይቻላል። ለምሳሌ ሳሌቲቭ ሃይፖኖቲክ ድራጎችን ወር አንቲሳይኮቲክ አንቲዲፕረሳንት ድራጎችን ለመስጠት እነዚህን ይህንን ዲስኦርደር ትሪት ማድረግ ይቻላል ማለት ነው። ሌላው ይህን እነዚህ ቅድም የነበሩትን ዲስኦርደሮች ትሪት የምናደርግባቸው የተለያዩ ነገሮች አሉ። ሳይኮሎጂካሊ ትሪት ማድረግ ይቻላል፣ ወይም በድራግ ደግሞ ቅድም እንዳለው በሳሌቲቭ ሃይፖኖቲክ ድራጎች ወይ ደግሞ አንቲሳይኮቲክ እነዚህ ድራጎችን በመስጠት ትሪት ማድረግ ዌዎች ናቸው ማለት ነው። እነዚህ ትሪትመንት ዌዎች የተለያዩ ናቸው። ስለዚህ ኔክስት ስላይድ ላይ የምናየው ምንድን ነው? ኢንሶሚኒያ ነው። ኢንሶሚኒያ ቅድም እንደተባባል ነው ፊሊንግ የሆነ ስሊፕ፣ ጥሩ ያልሆነ ስሜት፣ ሜንቴኒንግ ስሊፕ፣ ፐርማቹር ሆነ አዌክ፣ ንቁ ያልሆነ ፐርማቹር ሆነ አዌኪንግ፣ ኦር ላኪንግ ኦፍ ሪፍሬሽመንት፣ ሪፍሬሽመንት የሆነ ላክ ኦፍ ሪፍሬሽመንት ማለት ተኝተን ስንነሳ ጥሩ ያልሆነ አነቃቅ ማለት አእምሯችን አክቲቭ የማይሆንበት ኬዝ በሚኖርበት ጊዜ ኢንሶሚኒያ እንለዋለን ማለት ነው። ነን ፋርማኮሎጂካሊ ቴራፒ የምናደርግበት ወዮች አሉ። ለምሳሌ አመጋገባችንን ማስተካከል፣ እንደገና እንቅስቃሴዎችን ማድረግ፣ እንደገና አቮይዲንግ ስቲሙላንት ቢፎር ቤድታይም ቢኮዝ ኦፍ ለምሳሌ አነቃቂ ስቲሙላንት የሆኑ ለምሳሌ ቡና እንደዚህ አይነት ነገሮችን አለመጠቀም አንዱ ነን ፋርማኮሎጂካሊ ቴራፒ የምናደርግበት ኢንሶሚኒያን ቴራፒ የምናደርግበት ወይ ነው። ሌላው ለመተኛችን ጥሩ የሆነ ኢንቫይሮንመንትን መፍጠር፣ እንደገና ሬጉላር የሆነ ታይም ለምሳሌ ብዙ ጊዜ ፎር ፒኤም የምንተኛ ከሆነ ፎር ፒኤም ሁሉ ጊዜ መተኛት፣ እንደዚህ አይነት ነገሮች ናቸው ማለት ነው። ፋርማኮሎጂካሊ ቴራፒ የምናደርግበት ወይ ደግሞ ሃይፖኖቲክስ ድራጎችን ነው ለኢንሶሚኒያ ማለት ነው። ሌላው ታይፕስ ኦፍ ስሊፕ ነው። ታይፕስ ኦፍ ስሊፕ ሁለት አይነት ታይፕስ ኦፍ ስሊፕ አሉ። ስሎ ዌቭ ስሊፕ ኦር ነን ሪም የምንለው ነው። ሌላኛው ደግሞ ሪም ማለት ነው። እና ሪም ሚንስ ራፒድ አይ ሙቭመንት ማለት ነው። ነን ፋርማኮሎጂካል ናሚን ነን ራፒድ አይ ሙቭመንት የምንለው ደግሞ ስሎው ዌቭ ስሊፕ በሶስት እንከፍለዋለን። ምንድን ነው? የመጀመሪያው ላይት ስሊፕ ነው። ሁለተኛው ደግሞ
restful sleep ነው ሶስተኛው ደግሞ deep sleep ነው እና light sleep ምንለው within 1 minute up to 7 minute የሚኖረን sleep ሲሆን restful sleep ደግሞ within 25 minute ነው ብዙ ጊዜኛ nap ምንለው ማለት ነው deep sleep ደግሞ በጣም በቀጥል ከሆነ sleep ነው መስላችን relax ያደርጋል አይምሮችን deactivate ነው ማለት with deactivate which means እየሰራ አይደለም ሳይሆን like እንደ አሁን ቀጥሎ በመናየው አይነት አሳያችኋለሁ ወይ ራፒድ አይ ሙቭመንት ላይ እንዳለው አይነት አይደለም ማለት ነው ብዙ ጊዜ እነዚህ ሬስትፉል ስሊፕ ሬስትፉል ሬስት ሰውነታችን ሬስት ያደርጋል እንደገና በጣም ሪፍሬሽመንት ደስ ይላል ጥሩ ነው ደስ ይላል እና እነዚህ ነገሮች አሉ እዚህ ጋር እንደተቀመጠው ሪኮርድ ቢሊንግ ቱ ዘ ዲፐስት ሌቨል ኦፍ ስሊፕ ዲፐስት ሌቨል የምንለው ማለት ነው እንደገና የመጀመሪያው ዊዝን ዘ ፈርስት አወር አፍተር ቢንግ አዌክ ማለት ነው እነዚህ ነገሮች አሉ ዩዥዋሊ ድሪምለስ ነው ድሪም ህልም ምናምን የለውም በዚህ ስሎ ዌቭ ስሊፕ ኦር ነን ሪስትፉል ነን ራፒድ አይ ሙቭመንት ማለት ነው ድሪምለስ የለውም ቢኮዝ ኦፍ ድሪም ያለው በዚህኛው ላይ ነው ራፒድ አይ ሙቭመንት ላይ ነው ራፒድ አይ ሙቭመንት ላይ አይናችን ይንቀሳቀሳል አይናችን ይንቀሳቀሳል ሲባል አይናችንን ወይ ከነን ማለት ነው እና ሙቪንግ አይስ ትሩ ዘ ኢንዲቪጁዋል ኢን ዘ ስሊፕ አይናችን ይንቀሳቀሳል እንደገና ሪስትፉል ኖት ሪስትፉል ነው ቢኮዝ ኦፍ ነን ሪስትፉል የሆነበት ምክንያት ብሬናችን ሪሜን አክቲቭ ነው አይምሮችን ብሬናችን active no matter so let's rapid eye movement happen ያረጋ 25% of sleep at night በናይቶቻችን መካከል 25% ላይ happen ያረጋ ለማለት rapid eye movement ሌላው ይርታ classifications of sedative hypnotics drugs ናቸው ስንት አይነት drugs አሉ barbiturate አለ benzodiazepines አለ new sedative drugs አሉ የተለያዩ drugs አሉ እና barbiturate ስንመለከት barbiturate CNS depressant drugs ናቸው CNS ሳችንን depress ለማድረግ አቅም ያላቸው drugs ናቸው በdose ነው በdose depend on the dose ነው በdose ነው የምንጠቀመው ማለት ምክንያቱም dose depend ያልሆነ ነገር ወይ ደግሞ dose depend ያልሆነ drug አሁን barbiturate በነሳት አንሰው ወደ days ወይም ይሞታል because of respiratory and cardiovascular system depression ስለሚያደርግ ማለት ስለዚህ when it's a large dose በምንሰጥበት ጊዜ ማለት ነውና classification of barbiturates እንመለከት long acting short acting and ultra short acting እንላቸዋለን long acting ለምሳሌ phenobarbital እንለዋለን short acting ለምሳሌ butobarbital or pentobarbital እንደገና ultra short ደግሞ tiopentone and methoxytone እነዚህ ድራጎች አሉ እነዚህ አንዳንድ ድራጎች ጥቅም ይኖራቸዋል ለምሳሌ phenobarbital ለ epilepsy እንጠቀመው ነው epilepsy ላይ phenobarbital እንጠቀማለ ለምሳሌ tiopentone ከነዘ ለአንስቴዥያ ለማድረግ እንጠቀመው drug ነው ማለት ነው እና mostly እነዚህ drugs sedative hypnotic drugs ናቸው mainly it is anesthesia and treatment epilepsy ላይ anesthesia ከደም ለተባለው tiopentone treatment epilepsy ለማድረግ ደግሞ phenobarbitalን እንጠቀማለን ማለት ነው ሌላው mechanism of action ስንመለከት facilitate the action of GABA ነውና GABA ናቸው እነዚህ ድራጎች benzodiazepine increase የሚያደርገው frequency of GABA ነው barbiturate ደግሞ duration of ነው GABA increase የሚያደርገው ማለት ነው እነዚህን በጣም ፎከስ እናደርገውን ማድረግ የሚያስፈልግ ነገር ነው benzodiazepine frequency ነው increase የሚያደርገው barbiturate ደግሞ duration ነው increase የሚያደርገው የGABA ማለት ነውና chronic channel opening ነው because of it is GABA A ነው GABA A ደግሞ chronic channel opening ነው የሚያደርገው it is inhibitory እንደገና less selective in their action of the benzodiazepine እነዚህ ነገሮች አሉ ማለት ነው በbarbiturate ላይ ማለት ነው barbiturate ይሄን ይመስላል ሌላው interaction ነው interaction ወጪ የተለያዩ ነገሮች አሉት ያው እዚህ ጋር እንደተቀመጡት ማለት ነው እዚህ ጋር የተቀመጡ ድራጎች እንዳሉ reduce ከሚያረጉ ነገሮች መካከል የbarbiturate እነዚህ ነገሮች ናቸው ማለት ነው side effects ስንመለከት mostly የbarbiturate side effect drowsiness lack of coordination headache vomiting confusion እነዚህ ነገሮች side effects ናቸው mostly tolerance እና dependency እንደዚሁ major problem የምንለው ነው የbarbiturate side effect ማለት ነው benzodiazepine ነበርከት benzodiazepine mostly BZDS ወይ BZD ብለን easily speech ማድረግ እንችላለን ሌላው
ልክ እንደ ባርባቹሬት አልትራ ሾርት አክቲንግ ሾርት አክቲንግ ኦር ሎንግ አክቲንግ ብለን መከፋፈል ይቻላል። አልትራ ሾርት አክቲንግ ስንል ድራጎች አሉ፣ የተለያዩ ድራጎች አሉ፣ ትራይዞላም፣ ሜደዞላም፣ ዞሎፒዲን። ሾርት አክቲንግ ላይ ደግሞ ሎራዜፓም፣ ሞክሳዜፓም፣ ቴማዜፓም። ሎንግ አክቲንግ ላይ ደግሞ ዲያዜፓም፣ እንደዚህ ክሎኒዜፓም፣ ፕሮሚዜፓም፣ እንደዚህ ድራጎች አሉ። እና እነዚህ ድራጎች የራሳቸው የሆነ ጥቅሞች አላቸው። ለምሳሌ ሜዳዞሊምን ስንመለከት ሜዳዞላም ስንመለከት ለአንስቴዣ ነው የሚጠቅመ ለምስ አልትራሾርት ላይ ያለው ማለት ነው። ሜዳዞላም ለአንስቴዣ የምንጠቀምበት ወይ ነው። ለምሳሌ ደግሞ ዲያዜፓን ከተመለከትን ደግሞ ፎር ሰምኒ ኬዝ ለምሳሌ ለኢንሶሜኒያ፣ ለአንዛይቲ እንዲሁም ደግሞ ለተለያዩ ነገሮች የምንጠቀመው አይነት ድራግ ነው ማለት ነው። ስለዚህ እነዚህ ድራጎችን ማወቅ አስፈላጊ ነው። ፋርማኮሎጂካል ዩዝን ስንመለከት ለአንዛይቲ የምንጠቀመው አለ፣ ፎር ሳዴሽን ለስሊፕ የምንጠቀመው አለ፣ መስላችን ሪላክስ ለማድረግ አለ። እንደገና ማይነር ሆነ ሰርጀሪ በሚኖርበት ጊዜ ቤንዞዲያዜፒን እንጠቀማለን፣ እንዲሁም ለተለያዩ ነገሮች እንጠቀማለን ማለት ነው። ሌላው ቤንዞዲያዜፒን ኢትስ ቴራፒቲክ ኢንዴክስ ሃይ የሆነ ቴራፒቲክስ ኢንዴክስ አሉት። ሃይፖኔቲክስ ዶዝ ድኖት አፌክት ሪስፓራቶሪ ካርዲዮቫስኩላር ሲስተም። ሃይፖኔቲክ ድራጎች ሪስፓራቶሪ እና ካርዲዮቫስኩላር ላይ ኤፌክት የላቸውም ማለት ነው። ኮዝ ኦፍ ሎስ ኮዝ ሌስ ዲስትሮሽን ኦፍ አርኪቴክቸራል እንደዚህ ዲፖዚሽን ኦፍ አዘር ድራግ ሪላቲቭ ለአቡዥ ለኤሌቢሊቲ ፕሬዘንት ኦፍ ቤንዞዲያዜፒን አንተጎኒስ ፍሎማዚኒን ፍሎማዚኒን ዊች ሚንስ ኢንክሪዝ አሁን ቤንዞዲያዜፒንን ላርጅ አማውንት በምንወስድበት ጊዜ ወር ደግሞ ኤክሰስ በሆነ በጣም ከመጠን በላይ የሆነ ቤንዞዲያዜፒን በምንወጥበት ጊዜ እንደ አንቲዶት የሚያገለግለን ድራግ ፍሎማዚኒን ይባላል። ፍሎማዚኒን ለቤንዞዲያዜፒን አንታጎኒስት ድራግ ነው ማለት ነው። እዚህ ጋም ያው እንደ ቀደም እንደተባባ ነው ቤንዞዲያዜፒን አንታጎኒስት ፍሎማዚኒን ነው። ኦቨርዶዝ በሚኖርበት ጊዜ ቤንዞዲያዜፒን እንወስዳለን። ፍሎማዚኒን ኢት ኢዝ ፋስት ኦንሴት አለው። እንደገና ሾርት ኦፍ ዱሬሽን ነው። በአንድ በሁለት ሰዓት ውስጥ ዲሬት የሚያደርግ ድራግ ነው ማለት ነው። ሌላው ሳይድ ኢፌክት ነው። ሳይድ ኢፌክቱ ከባርባቹሬት ጋር ተመሳሳይነት አለው። ድሮስነስ፣ ኮንፊውዥን፣ አምኔዥያ፣ ኢምፔር ኮንዲኔሽን፣ እንደገና ቶለረንስ። እነዚህ ነገሮች ሳይድ ኢፌክት ኦፍ ቴራፒቲክ ዶዝ ኦር ደግሞ የቤንዞዲያዜፒን ሳይድ ኢፌክት ነው ማለት ነው። ሌላው ሜጀር ፕሮብሌም ነው። ሜጀር ፕሮብሌማቸው ለምሳሌ ሲዚንግ ትሪትመንት ፎር አፍተር ዊክ ኦር መንዝ፣ ለዊክ ኦር ለመንዝ በጣም ረጅም ለሆነ ትሪትመንት በምናደርግበት ጊዜ አንዛይቲ ይጨምራል። እንደገና ትሩመር ይኖራል፣ ዲዚነስ፣ ነርቨስነስ፣ አፒታይት ሎስ ኦፍ አፒታይት፣ ኮንፊውዥን። እንደዚህ ነገሮች ሀፕን ያደርጋሉ። በጣም ዊክሊ ኦር መንዝሊ በሚኖርበት ትሬት ለማድረግ በምንጠቀምበት ጊዜ እነዚህን ሴሌቲቭ እና ሃይፖኔቲክ ድራጎች እነዚህን ሜጀር ፕሮብሌሞች ሀፕን ያደርጋሉ ማለት ነው። ሌላው ኖቬል ቤንዞዲያዜፒን አጎኒስት ኦር ነን ቤንዞዲያዜፒን አጎኒስት የምንላቸው ለምሳሌ ዞሎፒኮን፣ ዞሎፒዲም፣ ዛልፕሎን እነዚህ ድራጎች አሉ። ስትራክቸራሊ ዲፍረንት ፍሮም ቤንዞዲያዜፒን ነን ቤንዞዲያዜፒን ሰሌቲቭ ሃይፖኔቲክስ ይላል። ሃቭ አጎኒስት አፌክት ኢን ጋባ ኤ፣ ጋባ ኤ ድራጎች ናቸው። ኢት ኢዝ ጋባ ኤ ክሎሪን ኦፕኒንግ ቻናል ናቸው ማለት ነው። ሰም ሾው ሰሌክቲቭ ቱ ዲፍረንት አይሶፎርም ኦፍ ጋባ ኤ ሪሴፕተር ይላል ማለት ነው። ለምሳሌ ዛላፕሎንን ስንመለከት ኢት ኢዝ ሾርት ተርም ትሪትመንት ኦፍ ኢንሶሜኒያ ነው። ኢት ኢዝ እዚህ ጋር እንደተመለከት ነው ኢንዲኬሽኑ ፎር ሾርት ተርም ትሪትመንት ኦፍ ኢንሶሜኒያ። ራፒዶን አብዞርቤሽን አለው፣ ሾርት ሀፍ ላይፍ አለው። በአንድ ሰዓት ውስጥ ነው ሀፍ ላይፉ። ጋባኤ ባይንድ ነው፣ ከጋባኤ ሪሴፕተር ጋር ነው ባይንድ የሚያደርገው ዛሊፕሎን የምንለው ድራግ ባን ነው። ኖት ኤክሰስድ 7 ቱ 10 ዴይስ፣ ከሰባት እስከ 10 ቀን በላይ እንትን አይልም። ቶለረንሲ ዳዝ ኖት አፒር ቱ ኦከር ኖር ሪባውንድ ኢንሶሜኒያ ዊዝድሮዋል ኦፍ ሲምፕተም ይላል። እነዚህ ነገሮች አሉ። በጣም ፎከስ የሚገባ ነገር ነው ማለት ነው። ሌላው ዞሎፒዲን ነው። ዞሎፒዲን ዘ ሞስት ኮመንሊ ፕሪስክራይብድ ለእንትን ነው የምንጠቀመው። በጣም ብዙ ጊዜ ፕሪስክራይብ የሚደረግ ለኢንሶሜኒያ የሚደረግ ነው። ኢንተርሚዲየት አክቲንግ ነው። እዚህ ጋር ግን ያው ሾርት አክቲንግ ይላል፣ ግን ያው ሞስትሊ እንደዛ ነው ማለት ነው። ሾርት ተርም ትሪትመንት ኦፍ ኢንሶሜኒያ ነው፣ ግን ኢንተርሚዲየት ነው ሞስትሊ። ኢትስ ጋባ ኤ ሪሴፕተር ነው ያለው። እንደገና አንቲኮንቭልሲቭ ነው፣ ዊክ የሆነ እንትን አለው። ይህን ይመስላል ማለት ነው። ፋርማኮካይኔቲክስ እንትኑ ስንመለከት ደግሞ ያው ፒዮ ደግሞ ኦራሊ በምንወስድ ግን በአቬይላቢሊቲው 70% ይሆናል። ኢንጀስት የምናደርገው በጂአይቲ ነው፣ አብዞርብ የሚሆነው ጂአይቲ ላይ ነው አብዞርብ የሚያደርገው። አፕሮክሲሜትሊ ሾርት የሆነ ሀፍ ላይፍ ይኖረዋል። ሌላው
እንትን ነው ዞሊፒኮን ዞሊፒኮን ሎንግ አክቲንግ ትሪትመንት ኦፍ ኢሶሜኒያ በመባል ይታወቃል። ያው እዚህ ጋር ደግሞ የምንመለከተው ምንድን ነው ቫስፕሮን ቫስፕሮን ያው ቅድም ባለፈው እንደተነጋገር ነው አንዛይቲን ትሪት ለማድረግ የምንጠቀመው ነው። ሌስ ኢፌክቲቭ ነው ፓኒክ ዲስኦርደር ሪሊቭ አንዛይቲ ለአንዛይቲን ትሪት ለማድረግ የምንጠቀመው ድራግ ነው ማለት ነው። ስለዚህ ኢት ኢዝ አቢዩዘቢሊቲ ነን አንቲኮንቨለንሲቭ አንቲማስክላር ፕሮፐርቲ እንደዚህ እንደዚህ ነገሮች ይላል ትሪት ለማድረግ የምንጠቀመው ነው። ሳይድ ኢፌክቱም ያው ቅድም እንደተነጋገር ነው ተመሳሳይ ነው ተመሳሳይነት አለው ከሌሎቹ ጋር ይሄ ይሄ ነገሮች አሉ ሰሌሽቭ ነው እንደዚህ እንደዚህ ነገሮች አሉ። ላስትሊ አዘ ድራጎስ ዛት ኢንዱስ ሰሌሽቭ ሰሌሽን ይላል አንቲ ሂስታሚኒክ እንደዚህ የተለያዩ ድራጎች አሉ ኦፖይድስ ድራጎች ሞርፊን ቤቲዲን የሚባሉ ድራጎች አሉ ቤታ አድሬናል ሪሴፕተር እንደዚህ እንደዚህ ድራጎች አሉ። ኔክስት ፓርት ላይ የተለያየ አንስቴዥያ ወር እናያለን ማለት ነው። ቴንክ ዩ ቬሪ ማች።